እና እስጥልን የዝግጅታችን ተከታታዮች በዛሬው ዓለም አብርሃም ወሳራ በተሰኘው አዲስ መሰናዷችን ከቅዱስ ጋብቻ ጋር በተያያዘ ሊቃውንተ ቤተክርስቲያን በጉባኤ ላይ ከመመናን ለተነሱ ጥያቄዎች የሰጡትን ምላሽ ወደ እናንተ እናደርሳለን። በዘማሪ የባልና ምሽት ህልውናና ጋር ከወላጆቻቸው ከጓደኞቻቸው ጎረቤታቸው ለጋራ የሚኖሩ መስተጋብር በመሰረቱ ጋብቻ ምንድነው? ጋብቻ ከሰባቱ ምስጢራት አንዱ ነው። ሰባቱ ስድስተኛ ላይ ነው። ጥምቀት፣ ሜሮን፣ ንስሐ፣ ቁርባን፣ ቀንዲል፣ ጋብቻ ስድስት ምስጢረ ክህነት ሰባተኛው ነው። የጋብቻ ምስጢር ፍጹም ነው። ጋብቻ በብሉይም በሐዲስም ከፍተኛ ቦታ ያለው ከፍተኛ ጥንቃቄ የሚደረግለት እግዚአብሔር ፈቅዶና ወዶ የሰጠው ዓለምን ሊቀይሩ ተፈጥሮን ሊገሩ የሚችሉ ሰማያታት አባቶቻችን የሚገኙበት እንደመቤታችን ቅድስት ድንግል ማርያም በማዛ ቅድስናዋ መለኮትን ከሰጋዋ ያወሃደች የተገኘችበት ዓለምን የቀየሩ በየብስ ላይ ልምላሜን ባለት ላይ ምንጭን በንጹህ ሰማይ ላይ ደመና እንዲመጣ ያዘዙ አናብስትን ያሰገዱ ነበልባለ እሳትን ያጠፉ ያበረዱ አባቶች የተገኙ ከእውነተኛ ጋብቻ ነው። አንድ ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት የከበረ ግንኙነት ነበር። አዳም ነው የጀመረው ጋብቻን። በመጀመሪያ የሥጋ ባህሪነትን የሚገልጽ በመሆኑ ከሱ በታች አሉ በደመ ነፍስ የከበሩ እንስሳትን ተባይታይና አንስታይ ያደረገ ሰጠው። በውስጥ የ30 ዓመት ጉልማሳ ሆኖ ተፈጥሮ ሳለ ጓደኛ የሚያስፈልገው መሆኑን እግዚአብሔር ስላሴ እያወቀ አልሰጠው የሚፈልግ እሱ ተብሎ ሁሉን አየና በውስጡ ያለው ግን ጓደኛ እንዲፈልግ አናገረው። እኔ ብቻ ነኝ ብቸኛ፣ ሁሉ ጓደኛ ተቃራኒ ያለው አለ። ይህን ጊዜ እጮኝነትን መሻቱ ነበርና እውነት ሆነ፣ ተገለጸለት። ጋብቻ የተስፊትና የመለኮትም ተዋህዶ ምስጢር ነው። በጳውሎስም ተነግሯል። ከጋብቻ ተለይቶ ባህራያቱ ተስማምተውለት ሀብተ ንጽ ተሰጥቶት ምድራዊ መልአክ ሁኜ እኖራለሁ የሚል ሀብቱን ያወቀ ካልሆነ በቀር ከዚህ ምስጢር ርቆ የሚኖሩት እጅግ ጥቂቶች ናቸው። ይህ ፈቃድ እግዚአብሔር ሳይሆነለት ቢሸሽ ግን በራሱ ፈላጎት ይሄድ እንደምታዩት በሐሜት ገበያው ሲንከባለል ይኖራል። እሱም ይነሳ ይወድቃል፣ አይሳካም። እና መለኮት ነው በምስጢርም የገለጸው። ጳውሎስ ብሏል እን ቢሲት ወይም መራት ሙሽራ የቤተ ክርስቲያን መራዊ የኢየሱስ ክርስቶስ ምሳሌ እንደሆነ መራዊ የመለኮት ሙሽሪት የትስብእት ምሳሌ አድርጎ ነው የወሰደው። ይህ ሲባል ግን ከወላጆቻቸው ጋር ያለው ዝምድና ተፋቀ ማለት አይደለም። ባይድ ከባይድ ነው መጋባት። ባይድ ከባይድ ይጋባ ሲል ባይድ መለኮት ባይድ ትስብእትን ተዋህዷል። ይህ ነው ምስጢሩ። ዘመድ ከዘመድ አይልም። ሰማይና ምድር የእሱ የሆነ አምላክ ምንም የሌለውን ስጋን ሲዋሃደው አልናቀውም። ድሃ ሀብታም፣ ሀብታም ድሃን ሳይናናቁ ይጋቡ ሲል፣ በሌላም በኩል ሰሎሞንም ያለው ባልና ምሽት የሃይማኖትና የምግባር ምሳሌዎች ናቸው። ምግባር ያለ ሃይማኖት፣ ሃይማኖት ያለ ምግባር ዋጋ አያሰጡም፣ ጽድቅ አያመጡም። ወንድ ያለ ሴት፣ ሴት ያለ ወንድ መሰሎቻቸውን ሶስተኛ አያመጡም። ሁለቱ ሃይማኖትና ምግባር ተዋህደው ጽድቅን ያመጣሉ። ባልና ምሽትም ሁለቱ ባይዳን ተዋህደው ልጅን ያስገኛሉ። ጠላታቸውንም
يسقى سميت ويم يسقى فقاد يرتوتال تمكاكرو بمصاف يتعززوتن يغنيونت الاتات تطبقو كتغنانيو عالمن ليقير يميشل اندالحوت اغراچون ككفو منفسنا كوراري طلات بدل ادراجنت اغزابيرن يزو سلاميغوازو يغزابير بيت مقدس هونالونا انيك هونتنيا غابچا يميمتو ناتشو غابچا فصوم ياندنت انيه بالنا مشت اندزي كونو كريستوس يتوحدون سغا بفصوم لا سكند اندال تليو ايلايو بسمايم عند منغست سمايات نورسو عند يسو كريستوسن انغسو بالملايات ينورالو توحدوم ياو مستيره غابچا كتبالو كهنات اغزابير يفتا بلو بنعززنا بتناغرو جزيه رجقو ينفس قسل حطيات اندميدمسس انزيهم اندزيا يالنو توحدواچو يبالنا يمشتن اغزابير عند ادرغواچوالنا سول ليياياچو ايغبام مجمريام انسوناچو انجي جرواچون تيزو تگدو ليلا تولاچو ليلا تمني تولاچو اندمايغابو مصاف عبكرو يناغرا دغسو اقربو بيفيا جبجا سيقر تنسنا مرتهم تفلغون انسا اندميبال كله اهم يتفطرو حقناونا سيدرس فلغو ستدرس فلغا زريه متقبل يا بفقادوا يمتن هنا يغابو زند يغبان ياوم بفيت كريستيان تزاز عند ما يدرغاچو تكليلو نو ማይተሙ ስጋና ደሙ ነው ይሄ ምስጢር ነው ብሎ ነው የተናገረው ቅዱስ ጳውሎስም እውነት ነው እነዚህ ዓለምን በምስጢር ነው ለምሳሌም ዘወቱ መራት መራዊውቱ ዋርኩ ሰለመራዊ ፍሳሃ ይፈሳ በእን ተቃለ መራዊ ወመራት ብሎ ዮሐንስ እንዳጭተኛ ሚመናን እንደ ሙሽሪት ኢየሱስ ክርስቶስ እንደ መራዊ ሙሽራ አርጎ ነው የተናገረ እኔ አጭተኛ ነኝ ያገናኝ ነኝ ስለዚህ መራዊ ክርስቶስ ቤተክርስቲያንን ክርስቲያኖችን ሲዋሃድ በማያቴ ምእመናን ቃሉን ሲቀበሉት በማያቴ ደስታየ ፍጹም ሆኗል እኔ እሄዳለሁ አጭተኛ ነኝ አጫጋብቻለሁ ነው ያለ እንደ ጫጉላ ቤተክርስቲያን በዚህ ዓለም ወዲያኛዋ መንግስተ ሰማያት ነው አምስት ነገር በቤተክርስቲያን ይካሃዳል በዚያች በቤተመራ በጫጉላ ቤት يام مبلنا متطن يمشريتنا يمشرا وغنوش لتو بايدان يتوا وقو بطان زفن جواتا يكهدان مراوينا مرات يوهدو بطان دس يميلا ببا حر ينكوتا قوتا بطان اندغنا يشتو كلو اهي يا علماو يمساري كنو فصامي اوغن እንደ ሁለቱ ሚዜዎች የሙሽሪት ሚዜዎችና የሙሽራው ሚዜዎች እንደ መላእክትና እንደ ንወሎት ናቸው እንዲህ ሰውና መላእክት ባይዳን ናቸው በዚህ በቤተ በእግዚአብሔር ተዋህዶ ጊዜ ግን ዮማ ሀደ መርየተ ኮኑ መላእክት ወሰብ ከመይሰብህ ወለክርስቶስ በቃላሚን ብለን አንተ አንድ ምስጋና አቅርበዋል የማይታወቁ የማይተዋወቁ ሰውና መላእክት አንድ ምስጋና አቅርበዋል የሙሽሪት ወገን ወሎት የትስዊት ወገን ወሎት የመለኮት ወገን መላእክት ናቸው ስብሐት ለእግዚአብሔር ሰማያት ሮማ መስገን ነው እንደ መብልና እንደ መጠጥ ስጋዊው መብል መጠጥ የማያርፍ እንከንና ሰር የለው ስጋና ደሙ መቀበል ነው እንደ ንጹህ ህይወት ንጽህና ነው ማማር ነው ይሄን የመሳሰለ ስለሚከሃድበት የጋብቻ ምስጢር የረቀቀ ምስጢር ያለበት የገነነ ነውና ይሄ በዚህ መጠበቅ አለበት አንድ ሴት በአንድ ወንድ ጸንታ ከቀረች እሷ እኮ ከባሏ በቀር አታውቁም ይሄ ሰይጣን ያስጠቀሰው ያለው እንደገና እሱ እኮ ምሽቱ በቀር ላይ አውቅም ያረጅ ነው እየተባለ እንደገና ስጋዊ ስሜት ለማዳው የስጋ ፍትወተ ስጋ ሰይጣንን ለመቀስቀስ የሚደረጋል ይሄ ግን ሰይጣን ይረጭብን ክፉ ልማድ ነው ይህንን መስበር ማለፍ መዝለል መቻል ነው የባልና ሚስት ምስጢር
سايزابا عند سدستو مسترات السوم سباتن ياونو ليزرك سماوي رستناش أقول أمانك سماوات الله ورسيه ميشن ببيت كريستيان باباتو شنا بكهانات يميك هادو سلهونا اندي خنوا كتولد بغالالج منا قسات اندن آنوريوس اندن انتورس مكاس اندن باولي سجاوي هون داوت اند سلومون هاريا بيون دمون دهاريات ان سيت بتون دمون دنار سما እንደዚህ ያለ ይሆናል። ይህ ካልሆነ ግን ጆሮ ጭር የሚያሰይ ቋንቋ የሚናገሩ ልቡናው የተንኮል መገስገሻ ከንፈሩ የጉህኑት መዳረሻ እጁ ደማፍሳሽ እግሩ ወደ ስርቆትና ወደ መጠጥ ወደ ቃልቻ ወደ መናፍቅ ቤት ገስጋሽ ሆነ ትውልድ ነው የሚመጣ። ይህንን እግዚአብሔር ያስጠብቀን ይበቃኛል። ደሳላችን يهدق بسي أباهو ومو ويتلوال بسي تساو الناتون أباهتون يتوال مستوني كتلال عندنا نون شو ندشكين ناتاتشونا مباتاتش مستاتشون ماسكتلي مفلقوال بطعام بقابتش بطعام كبارو چگرنو قدباتشون كدارو بوهالا ملسو يبالا يتباكي موني مكاتاتشون ناتن أباهتو چالو يهن موايك أسفلقان بقابتش وست يناتي أبات يدرشا مندنو ايه ترتبلو بتمرت موت عطالبت ايه ብዙ ትዳር የተበጠበጠው በወንድምና በህት በእናትና በአባት በአጎትና በአክስት በመስሪያ ቤት ባልደረባ ከሚስቱ ይልቅ ከግማሽ አካሉ ሚስቱ ይልቅ አብሮ የሚጠጣ ጓደኛውን ምክር እየሰማ ሚስቱን የሚያሰቃያል። የጠርቶ መውጣት አለ። ዝም ብሎ በጋቢ ተጠቅሎ እንደ በቆሎሸት መሳለም ቤተክርስቲያን ብቻ አያዋጣም። የማወቅ አለባችሁ። እና ምንድን ነው መጽሐፍ ቅዱስ ቁልጭ አድርጎ ተናግሯል። ሰው እናቱን አባቱን ይተዋል፣ ማንን ይከተላል? በሌላ ቦታ ደግሞ እናት አባትህን አክብር፣ እናቱና አባቱን ምን ያደርጋል? ይተዋል። እናትና አባትን በሌላ በኩል ደግሞ ያክብር። ይጋጫል አይጋጭም? አይጋጭም። እንኳን እግዚአብሔር እኛ እንኳን በአቅማችን የሚጋጭ ነገር አንፈጥር፣ የሚጋጭ ነገር አልተናገረም እግዚአብሔር። እናት አባት ድርሻ አላቸው። ልጃቸው እንድትጎዳባቸው አይፈልጉም። ወንድም እህት እህታቸው እንድትጎዳባቸው አይፈልጉም። እውነት ነው። ድርሻው ማወቂያስ እናት ጣልቃ ስትገባ አባት ጣልቃ ሲገባ አቁም፣ እስከዚህ ድረስ ነው ያንተ ድርሻ። እናቱ ጋር እየተማከረ እየመጣ ሚስቱን የሚያቃጥል ከሆነ፣ አባቱ ጋር እየተማከረ እየመጣ ሚስቱን የሚያንገበግብ ከሆነ ይሄ አላገባም ማለት ነው። መጀመሪያ ይሄ ብዙ የማማከራቸው ሰዎች ውስጥ የማያው ችግር ስለሆነ ነው። ስለዚህ በተዳራችሁ ውስጥ የጓደኞቻችሁን ድርሻ መገደብ አለባችሁ። የቤተሰቦቻችሁ ድርሻ መገደብ አለባችሁ። የጎረቤቶቻችሁ ድርሻ መገደብ አለበት። የማይነገር አለ። ምኝታ ቤት ማለቅ ያለበትን ምስጢር፣ ሳሎን እንኳን መድረስ የሌለበትን ምስጢር ለጎረቤት ዘርታችሁ የደን ሰነድ እንዳትሸጡ። ሐዋርያው ቅዱስ ጳውሎስ የመለኮትንና የስጋን የቤተክርስቲያን የክርስቶስ ጥምረትና ተዋህዶ በባልና ሚስት ተዋህዶ ተመስሎ ተነግሯል። በብሉይ ኪዳን እግዚአብሔር ባል ቤተ እስራኤል ሚስት ተብሏል። ፈጣሪሽ ባልሽ ነው ይላል መጽሐፍ ቅዱስ። የክርስቶስ የክርስቶስ የእግዚአብሔር የመለኮት ምሳሌ የሚሆን አባወራ ሚስቱን የሚጨቁን የሚረግጥ ሳይሆን እናት አባቱን የሚያከብር ግን አጥር የሚያበጅ ማለት ነው። ወንድሞቹን እህቶቹን የሚያከብር ግን ድርሻቸውን የሚነግር ማለት ነው። ስለዚህ በዚህ ጉዳይ በጣም ልታስቡበት ይገባል። ብዙዎቻችሁ ውስጥ ያለ ችግር ነው። ሌላ ቦታም ነገ የሚፈነዳው ጉዳይ ነው ብዬ የምናገር ስለለብኝ ለምታገቡትም ላገባችሁትም እግዚአብሔር አምላክ የተባረከ ጋብቻ ያድርግላችሁ።